እሺ ወደ በጋ ስንዴያችን እንሂድና እንግዲህ አሁን ስንዴን በስፋት አምርቶ ለውጭ ገበያ የማቅረብ ደረጃ ድረስ እንግዲህ ለመድረስ የግድ ምርታማነትን መጨመር ብቻ ሳይሆን በአመት አንድ ጊዜ ብቻ ከዝናብ ጥገኝነት የተላቀቀ ምርትም የግድ ነው እና በእርግጥ አሁን ይህን ሁሉ ሄክታር መሬትና የኢትዮጵያን ፍላጎት አሟልቶ ወደ ውጭ ለመላክ በሚያስችል ደረጃ እንግዲህ ለማምረት የበጋ ጊዜ የግድ ነው እና በበጋ ደግሞ የዚህ የውሃ ፓምፕ ሞተሮች ያስፈልጋሉ የውሃ ማቆሪያ ጉድጓዶች የተለያዩ አይነት በርካታ ስራዎችን ይጠይቃል ና ይሄ በጣም ከአቅሙ በላይ መሆኑን በሚያመላክት ደረጃ የሚያማርሩ አካላት አሉ እንዲያውም የበጋ ጊዜ ላይ ያላቸውን የወረደ ፍላጎት መነሻ በማድረግ ወይም ደግሞ ባሳዩትን ቢተኝነትም ለአስር ቀናት ታስረው የነበሩ አርሶ አደሮች እንደነበሩ በተለያዩ ዘገባዎች ተመልክተናል ወደዚህ ወደ ኦሮሚያ ክልል እንደገናም ደግሞ ያላቸው ማሽንም በጸጥታ አካላት ጭምር እስከ መቀማት የደረሰ አይነት ነገር ተመልክቷል ና እንደ ሀገር በበጋ ማምረት የሚያስችል አቅም በተለይ የውጭ ምንዛሬ አለ ትራክተር ያስፈልጋል ምናምን እሱ ጥረት አለብን በሚባለው ልክ ለመስራት የሚያስችል ዝግጁነቱ ውስ አቅሙ ውስ ወይ አንድ ሁለተኛ አርሶ አደርን ሳያሳምኑ ዘላቂነት ያለው ልማትን ማረጋገጥ ይቻላል ያለ በማስገደል ልማትን ማረጋገጥ ይቻላል በመጀመሪያ መረጃው ልክ ነው ወይ የመጀመሪያው ነገር ሊኖር ይችላል እኛ ከበደረሰን እንዲያንን ነገሮች እንዳይኖሩ የማድረግ ስራዎች ተሰርተዋል አንደኛ ይሄ የጅጊ ስራ አይደለም የዘመቻም ስራም አይደለም ይሄ ነገርን በኮቪድ ጊዜ ያቀር ነው ከኮቪድ ሊመጣ አካባቢ ላይ አስር አመቱን እቅል እያቀደን ነበረ ጠቅላይ ሚኒስተሩ ከባለሽ ሹመታቸው በኋላ ላይ የቆላማ አካባቢዎችን መጠቀም የመጠቀም ፕሮግራምን ነበረ ዲክሌር ያደረጉት ከዛ ተነስተን ግብርና ደግሞ በተለይ የጀመራቸው ስራዎች ነበሩ በአፋር የአዋሽ ወንዝን ተከትሎ በኦሮሚያ በሶማሌ የተጀመሩ ስራዎች ነበሩ በስንዴ ፕሮግራም ማለት ነው ቀደም ሲል በትልልቅ ሰርቶ ማሳያ ና ከሪሰርች ያላለፈ ስራ ነበር ይሄ ስራ ነበረው እና ትልልቅ ሰርቶ ማሳያ ደርሷል አዳዲስ ዝርያዎች ወጥተዋል ለዚህ አገልግሎት የሚውሉ በዚህ መሰረት ይህን ስራ ብናሰፋው ስንዴ ስንዴ እንዴት ነው ሰኪዩር ማድረግ የምንችለው ብሎ ሲቀመጥ ያንን እቅድ ማቀድ አስፈልጎ ነበር እና አንደኛ የክረምት ከዛ በኋላ በመስኖ ማልማት እንችላለን ሶስተኛ ነገር ደግሞ በልግ አለ እነዚህ ነገሮች ሶስቱን አጣምረን ብንሰራ የምናመጣው ለወጣለ የሚለው ነገር ተጨመረ የመስኖ በጋ መስኖ ስንዴ አዲስ ነገር ነው በተወሰኑ ቦታዎች ላይ ጅምር ነገሮች ቢኖሩ በጣም ጥቂት ቢሆኑ ያንን ግን እንደ አዲስ ገቢ ነው የምናስበኝ በልግ ይመረታል በፊትም መህርም ይመረታል ከዚህ አንጻር ይህንን ፕሮግራም ስናቅደው እንትን ያው ጥናቶች ይደረጋሉ በጥናታችን መሰረት በሶስት አመት ውስጥ አገራዊ ፍላጎት እናሳካለን የሚለው የቁጥራዊ መረጃዎችን የኢኮኖሚክ አናሊስቶች ተሰርተውለት አገራዊ ፍላጎት በስንት ፐርሰንት ያድጋል የሚለውን ነገር ተቀምጦ ተሰራ ያ ነገር በዛ መሰረት ስራ ወደ ስራዎች ገባል እና ዘመቻ የለውም ማለት ነው የስንዴ ፕሮግራም ሲጀመር የዘመቻ ፕሮግራም አይደለም ቀጥሎ የመስራት ስራ ምንድነው የሰራ ነው ባመኑበት አካባቢ ስራዎችን ጀመርን ለምሳሌ የመስኖ አውታርን ተከትለው የአዋሽ ቫሌን ተከትለው ያሉትን በኦሮሚያ በአፋር በሶማሌ በእነዚህ አካባቢዎች ላይ ስራው ተጀመረ የመጀመሪያ ዓመት ላይ ከዛ በኋላ ቀጥለን ደግሞ በሁለተኛ ዓመት ላይ በአማራ በነዚህ በክረምትን አህል በበጋ ባዶ የሚሆኑ መሬቶች አሉ የመስኖ አውታር ያላቸው ማለት ነው እነሱን አካተን የበጋ መስኖ የሚለውን ፕሮግራም ቀጠለ በዚህ መሰረት የመጀመሪያ ዓመት ላይ ነበረን ወደ 20 ሄክታር ነው ቀጥለን የመጣ ነው ወደ 187 ሺህ ሄክታር ነው ይሄ አርሶ አደሩ ባመነበት የመስኖ አውታሩ በተገኘበት ቦታ ነው ማለት እኔ ደግሞ የሰጠሁት መረጃ ለምሳሌ በጋ ሲሆን መሬታቸው ባዶ ሳይሆን በተደጋጋሚ በሽንኩርትና በቲማቲም ለገበያ አዋጭ የሆኑ ሰብሎችን የሚያመርቱ በዚያም ስራቸው ደግሞ ተጠቃሚነታቸው ለምሳሌ መሬት ተከራይተው ትራክተር ተከራይተው ስንዴን ሲያመርቱ በዚያ ልክ ያኛውን ሸጠው ወጫቸውን ሸፍነው ትርፋቸውን የሚይዙበትን እድል የሚያሳጣ ስለሆነ እዚህ ላይ ፍላጎት አልነበራቸውም ና ተገደናል ከመገደድም አልፈው ታስረናል የሚል ሀሳብ አንስተው ነበረ ደግሞ እንደዚህ አይነት አካባቢዎችም እንዳሉ እርስም ስለሚያውቁት እርስ ያሉትን አሁን በበጋ ባዶ የሆኑ መሬቶች ና እድል ያላቸው ልክ ነው አማራጭም ይህን ምክርም መስማማትም አይጠይቅም ግን ደግሞ የተሻለ አማራጭ ያላቸው ወይም ደግሞ የተሻለ አማራጭ አለን ብለው የሚያስቡ አካላት ደግሞ እምቢንካሉ ካሉ ተገደው ለምን ያለማለ መስኖ ስንዲ አንድ የፈጠራትን ፋክት መናገር አለብኝ ብዙ ሰዎች መሬታቸውን አከራይተው ነበረ መስኖ የሚለማው ምክንያቱም ሌሎች ነገሮችን በሚሰሩበት ጊዜ ማምረቻ ወጪ ከ300 ብር በላይ ነው እና ሁለተኛ ነገር ደግሞ የገበያ አማራጭ የላቸው በደላላ ብቻ ነበረ ደላላው በሚያመጣላቸው ዋጋ ወይም ደግሞ ነጋዴ በሚያመጣ ዋጋ አንዳንድ ጊዜም የሚደፉ አሉ የነዛን ሰብሎች ማምረት ሳይኖርባቸው አሉ። መስኖ ስንገባ አንዳንድ ቢያዝ የሆንባቸው ነገሮች አሉ የአርሶአደሩን የእውቀት ደረጃ ሌሎች ነገሮችን ማካከል ባደረገ መሰረት የመስኖ አውታሮች እውቀት ሲገነቡ አብረው ምን አይነት ነገር ማምረት አለባቸው የሚሉት ነገሮች ያልገባባቸው ቦታዎች አሉ እነዛ እነዚ አካባቢዎች ላይ የመጀመሪያ ጥሩ ተቀባይነት ያገኘውም የመስኖ ስንዴ በእነዚህ አካባቢ ላይ ነገር ግን አንድ ትልቅ ቢያዝ የፈጠረው ይህን ተከራይቶ የሚያርስ ብዙ ግሩፕ እኛ በመስኖ ስንዴ አንድ ትልቅ ድል ያገኘ ነው ስንዴ ብቻ አይደል አርሶ አደሩ የራሱ መሬት ያረሰ ከማከራይት ወጥቷል ሁለተኛ ነገር እኛ ስንዲ ብቻ አይደል እንዲያመርቱ ነው አሁን ለምሳሌ የመጀመሪያ ዙር መስኖ አትክልት ያመርታሉ አብዛኛዎቹ አርሶ አደሩ ከዛም ቀጥለው ደግሞ ስንዴ ከሰበሰቡ በኋላ አትክልት የሚያለሙ አሉ ሰዎች እኛ የወሰድናት አንድ አንድ ሲዘን ብቻ ነች እና አማራጭ አንደኛ ከበጋውም አንዷን ሲዘን አንዷን ሲዘን ነው እኛ ወሰድናት ሁለት የሚደግም ስንዴ የሚደግም አርሶ አደር የለም ስለዚህ አርሶ አደሩ አንደኛ የክሮ ፕሮቲን ወይም ደግሞ የሰብል ፈረቃ አማራጭ ነው መጀመሪያ የሆነ አትክልት ካመረተ ቀጥሎ ደግሞ ስንዴ ቢያመርትበታል ቀጥሎ ሌላ ክሮፕ ቢያደርግ ጊዜ የበሽታ ቅብብሎሽንም ይቀንስለት ይህን አንደኛው ቀንሷል ሁለተኛው አርሶ አደሩ የራሱ መሬት እያረሰ ነው ስንዴ ለማምረት የሚያስፈልገው ወጪ ከ5ምሳ ሺ ብር በታችል ሁለተኛውን ለማምረት ብዙ ኮስት ስለሚያደርገው ያከራየነው ሁለተኛ ነገር ደግሞ ገበያም ይጠይቃቸዋል ከመንገድ የራቁ ቦታዎች ብዙ አሉ እነዚህ ነገሮች ፐሪሻብል የሆኑ ፕሮዳክቶች ማምረት የለባቸው የመጀመሪያው ነገር ፐሪሻብል ምንልክ ሼልፍ ላይፋቸው አጭር የሆኑ ሰብሎችን በሚያመርቱበት ጊዜ ነጋዴው ነው የሚጫወትባቸው ነጋዴው በዚህ ትሸጣላ ትሸጥም ካለው እንደ ስንዴ አይቆይለትም ለዛ ሰ ለእርሱ ግን ነጋዴው ይጫወትባቸው አይጫወትባቸው ደግሞ ታሳቢ ተደርጎ እኔ ራሴ በአካል በሄድኩባቸው የእናንተ ኮሚትመንት የእናንተ ሀላፊነት ለአርሶ አደሩ ነው ሊሆንም ከተገባ እሱ ነው ያም ሆኖ ግን እንደ ደግሞ እነዚያም ነገሮች እኮ መመረት አለባቸው አይደል ፍላጎት አለ ፍላጎት አለ እሱ ኬት እሱስ እሱን አልነካንም እኛ ይነካ ነው ልንገር ከዚ ጋ በአንደኛ የሰብል ፈረቃ እንዲጠብቁ የማድረግ ስራ ሰርተናል አትክልትና ስንዴን ሌሎች ሰብሎችም ማምረት እንዲችሉ አድርገ አሁን ለምሳሌ አቶ ኢሳያስ እስኪ አንድ ነገር ልጠይቁት ለምሳሌ አሁን በዚህ ወደ ዋሳ ስንሄድ ከቆቃ ጀምሮ እስከ አለም ጤና እስከ ዝዋይ እስከ ምናምን በቀኝ በግራ የምናያቸው የዚህ የሽንኩርትና የእንትን ልማት ይመስለኛል አሁን እርሱ እንደሚሉት በብዛት ይሄ በተከራዩ መሬቶች እንደሱ ነገር ነው ይመስለኛል እንደሱ ነው በስፋት ነው የሚመረተውና ስለዚህ እነዚህ አሁን አሁን እርሱ ወደሚሉት አጀንዳ ደግሞ ሲገቡ ዞሮ ዞሮ እንደ ዜጋ ማህበረሰቡ ላይ አሁንም ደግሞ የሽንኩርት የቲማቲም የመሳሰሉት ደግሞ እነሱም በራሳቸው ጊዜ ወደ ውድ ወደ ሆነ ሊገቡና አሁንም ገበያውን ሊያምሱት የሚችሉበት እድል ይፈጠራል ያ ማለት እኛ አሁን የሽንኩርትን ወይም የሌሎች ሰብሎችን ማሳ ይሄ አማካ የምንለውን ማሳ አልነካን ዋና ዋና አብቃይ ደግሞ እና ደግሞ ለገበያ ምቹ ሁኔታን የፈጠሩትን አካባቢዎች አልነካንም እኛ የመስኖ አማራጮችን ስናስቀምጥ አንድ ጊዜ ምርቶም ሊሆን ይችላል ከዛ በኋላ ደግሞ በጋው ላይ ደግሞ ሌላ ሰብል ብዙ የማይጠቀሙትን አርሶ አደሮች ወደ መስኖ ስንዴ ይከተናል ብዙዎቹ የመስኖ ስንዴ የገባንባቸው ቦታዎች ላይ አርሶ አደሮ የመስኖ አውታሮቹ ራሳቸው ኢፌክቲቭ ሆኖ እየተጠቀምን አልነበር የመጀመሪያው ነገር ማለት ነው የመስኖ አውታሮቹንም በተገቢ እየተጠቀምን አልነበር ብዙዎቹን ከመሬት ነው ያነሳ ናቸው ለምሳሌ ሶማሌ ውሰድ ጎዴ ትልቅ ፕሮጀክት ነው ጎዴ ትልቅ ፕሮጀክት ነው ብዙ ጥቅም ላይ ይዋላል ነበር ግን ይህን የስንዴ ፕሮግራም ስንጀምር ከእንደገና ካናሎቹ ተጠግነው ምን ብለው ምን ብለው ህዝቡን ወደ ስራ ያስገባንበት ነው አሁን ያ ቦታ ላይ አትክልት ያምርት ስንዴ የሚያምረት ምንም የሚያምረት ምንም እየተመረተበት ነበር ብዙ ቦታ ሌሎች ደግሞ የመስኖ አማራጭ የተጠቀምነው ደግሞ ፓምፖችን ተጠቅመናል አሁን ካለው መሬት ራሱ የሚጨምር ፓምፖችን ተጠቅመናል እዚሁ ሂድና ዶዶታ ላይ ብትሄደለ አዲስ የመስኖ አውታሮች ናቸው ከዚህ በፊት ምንም አይለማባቸውም ነበር አሁን አርሶ አደሩ በስንዴ ጀምረዋል የሰብል ፈረቃ አድርጎ ደግሞ አትክልት ሊጨምር ይችላል ስለዚህ አትክልት ምርትም ይጨምራል ማለት ነው በእነዚህ ቦታዎች ላይ ማለት ነው አንዴ ብቻ ምርቶ አይደለም የሚቆሙት እነዚህ ሰዎች አንደኛ ቀድሞ ይዘራሉ ሁለተኛ ድጋር ደግሞ ስንዴን ይዘራሉ እና የመጀመሪያ ዋና ዋና የአትክልት ቦታዎችን ወይም ደግሞ አትክልት እየተመረተባቸውና ትክክለኛ ሳይክል ውስጥ ያሉ ቦታዎችን አልተነኩ እኛ የወስር ነው ያልተነኩትን የመስኖ አውታሮች ነው በዛ መሰረት ፕሮግረሳችንም ቀስ በቀስ ነሄድ ምክንያቱም አንደኛ ከአንድ ሰብል ወደ አንድ ሰብል ሽፍት ስታደረግ አንዱ ላይ እጥረት መፍጠረክ አይቀር ስለዚህ ዲስፕሌስ ሲደረግ ዲስፕሌስ ተተው ምርት ይቀንሳል ይቀንሳል ያልከው ልክ ነው ይሄንንም ኮንሲደር ባደረገ መሰረት ከ20 ሺህ ተነሳል 187 ሺህ ደረሰን አምና ደግሞ በልግን ጨምረ 625 ሺህ ደረሰንና እንዲ ያለን ያደገ ነውና አንደኛ የመስኖ አውታሮችን አክቲቬት የማድረግ የጥቅም ላይ አየዋሉ ያለው ያለው ነው ሁለተኛ ነገር ደግሞ አርሶ አደሩ ደግሞ ይሄ በበጋ ላይ ብዙ ማለማቸው የመስኖ አውታሮችን የመጨመር ሶስተኛ ፓምፖችን የመጠቀም አማራጮችን ተጠቅመን ነው የመስኖ ስንዴን ስንገባ እንደዚህ እየተስፋፋ ይ ባዮዳይቨርሲቲ ውስጥ ላይ ኮምፕሮማይዝ አያደረገውም ለአየር ንብረት ለውጥ ለመሳሰሉትስ አደጋ አይኖረውም አሁን እንደዚህ አይነት በሚኖርበት ጊዜ ከአየር ንብረት ጋር የሚያያዝ ነገሮች እየሰራን አይደለንም ለምሳሌ እኛ አሁን ምንሰራው ማልማት ነው ስንዴ ነው እያለ ያለ ነው የውሃ አማራጮቹንም ስንጠቀማቸው በተቻለ መጠን የውሃ አማራጭ ባለበት ቦታ ብቻ ነው ኤግዞስት የምናደረገው የውሃ አማራጭ የለም ለምሳሌ ትክክለኛ ወንዝ እየፈሰሱ ያሉትን ወንዞች በዘፈቀደ ዳይቨርት አላደረገ ውሃ ማቆረስ ነገር አልተጀመረም አሁን ለምሳሌ አንዱ ታስረናል ተገደናል በሚል ቅሬታ ከቀረበበት ባለባቸው አካባቢ ነው አንደኛ ምና ለምሳሌ ይህን ጉድጓድ ለማስቆፈር በራሱ በሌለኝ ጥሪት እስከ 60 ብር ይፈጃል ማስገንቢያው ለብቻው ከዚያ ባሻገር ደግሞ ራሱም ለምርት የሚሆን ቦታንም የሚወስደው ነገር አለ አማካይ እንደ ማህበረሰብ ለብቻ ወይም የህዝብ ነው የግጦሽ መሬት የሚባል ላይ አይደለም የራሱ ማሳ ላይ ነው የሚቆፍረው ና እንደሱ አይነትም ነገር አለው እንደዚ አይነት ነገር አልተደረገም በስንዴ ፕሮግራም ላይ ያሉ የመስኖ አማራጮችን መጠቀም በተጨማሪነት ደግሞ በፓምፕ መጠቀም የምንችላቸውን ቦታዎችን የመጠቀም ስራ ነው የተሰራ እንጂ ውሃ ማቆር ግድ አደለም ውሀ ማቆር አልተባለ ይሄኛው እኛ ፖንድ ባለብን ቦታ ላይ ኦረዲ በፖንድ ደረጃ ላይ የውሃ አማራጮች ለምሳሌ ፖንድ ሊሆን ይችላል ምንድነው የምንለው ኩሬ ኩሬዎችን ሰው ሰራሽ ኩሬዎች ይሰራሉ ሰው ሰራሽ ኩሬዎች ላይ እዛ ውሃ ማቆር ኦረ አርሶ አደሩ ተስማምቶበት ወይም አርብቶ አደሩ ተስማምቶበት የተመረጠ ቦታ ላይ ነው ያ ኩሬ የሚኖረው ስለዚህ ያን የኩሬ ውሃ ለሁለት ነገር ይጠቀማሉ ለእንስሳት ውሃ ማጠጣት በዛ አካባቢ ላይ ደግሞ ሰብን ለማልማት ነው ስንዴ ስለመጣ ሌላ ነገር አይቀየርም ስለዚህ እዛ ስንዴ ማልማት ከቻሉ ስንዴ አለማሉ ነገር ግን ይሄኛውን ኛ ይሄ ውሃ ጉድጓድ እየቆፈራችሁ ስንዴ አልሙ የሚል ነገር አላደረገ ሁሉም የውሃ ፕሮግራሞቻችን ከጉርጓድ ቁፋሮ ጀምረን እስከ ትልልቅ ወንዝ ጠለፋዎች ያሉት በኖርማል በመስኖ ፕሮግራሞቻችን ማለት ነው የውሃና የመስኖና ቆላማ ሚኒስቴርን ከሚሰራቸው ከትልልቆቹ ጀምረን የግብርና ሚኒስቴር እስከሚሰራቸው ትንንሾቹ የውሃ አማራጮች በጥናት የተሰሩ ናቸው ስለዚህ እሱ ላይ የእሱ ማሳ ላይ ሲሰራ የውሃ ማቆር ስራ ሲሰራ ለስንዴ አይደለም ለሌላ ነገርም ሲሰራ ያን በፍቃዱ ነው የሚሰራ ይህን ስራ እኔ ከዚች መሬቴ ላይ የውሃ ማቆርችን ሰርቼ ያንን አደርጋለሁ ብለው የሚሰራው ነገር አለ የውሃ ማቆር ግን ብዙ ጊዜ የሚሰራው በአርሶ አደር ማሳ ላይ ሌላ ይሄ አሁን እንግዲህ የሚሰራው ይሄ የስንዴ ማልማቱ ስራ በታሰበው ደረጃ ለማድረስ የግድ ከጉልበትና መሬት ተኩር ስርአት ወደ ሜካናይዜሽን ይገባል ስለዚህ ኩታ ገጠም የሆነ ስልት ነው የምትከተሉት አብዛኛው ደግሞ የኢትዮጵያ የመሬት ስሪት የተበጣጠሰ መሬት ነው በኩታ ገጠም የአሰራር ስልት ደግሞ ለመስራት እነዚህን ማቀናጀት ይጠይቃል ስለዚህ አርሶ ካለበት የእውቀት ደረጃ ባህል የመሳሰሉት ስለ መሬት ራሱ ካለን አመለካከትና እይታ አኳያ እነዚህን አቀናጅቶ በዘላቂነት መስራት ላይ አስቸጋሪ አይሆንም ወይ አንድ ሁለተኛ መሬትና ጉልበትን መሰረት ያደረገ የግብርና ልማታችን ወደ ሜካናይዜሽን ሲቀየር እንግዲህ ካፒታል ተኩር ሆነ ማለት ነው እኛ ደግሞ ያለን መሬትና ጉልበት ነው ካፒታል ደግሞ እንደሌለን በተለያየ መልኩ እየታየ ነው ያለን እንትተን በሌን ላይ ይቻላል ካፒታል አለ ነው ከዛ ወደዚያ ስንዞር ደግሞ በዚያ ሁሉ ማሳ ላይ ሰርቶ ይኖር የነበረ ጉልበት ቁጭ ሊል ነው ስራ አጥነቱን በዚያው ሊስፋፋ የሚችልበት ድል ይሰፋል የሚል የፖሊሲ እሹ አለ ይሄ እንዴት ነው የሚታረቀው የኩታ ጎጣም አሰራር ምንለው አንደኛ በዛ አካባቢ ላይ ማሳቸው የሚገናኝ ሰዎች እና ተመሳሳይ የሰብል እቅድ እንዲያቅዱ የማድረግ ስራ ነው የሚሰራ እኔ ባቄላ ልዘራ ይችላሉ አንተ ስንዴ ልዘራት ይችላል ሁለቱም ስንዴ ያቅዳሉ የሚፈልጉ ዝርያ አብሮ ይመርጣሉ አንደኛ የእውቀት ሽግግር አለ እኔ አምና ስንዴ ስዘራ ኮ ይሄ ስንዴ ዝርያ ጥሆ ነው ይላሉ ያንን ግባት ይጠይቃል እና በጋራ ደግሞ አንዱ ሲያርስ ስንዴ አይደለም የሚዘሩት ወይም ደግሞ ባቄላ ነው የሚዘሩት ያን ባቄ የሚዘሩትን ሰብል የሚታረስበትን ጊዜ እኔ አልዘገይም ካንተ ሌላ ሌላ ሰው እኩል ያርሳሉ ሰነፉም ጠንካራውም አብረው ወደ እርሻ ይገባሉ ማለት ነው እኔ ይህን ስለምዘራ ነው ብለምዘገየው ነገር የለም ስለዚህ ትክክለኛ የማሳ ዝግጅት ያደርጋሉ ወቅታዊ የሆነ የግብት አቅርቦት ይጠይቃሉ አብረው ደግሞ ይህ አረሞች አረም የሌሎች ስራዎችንም ደግሞ እየተያዩ ማለት ነው አንተ አላረምክም እኔ አላረምኩም ተባብለው ያንን ነገር ደግሞ እርስ በርስ ይማማሩበታል ያለ አረማ አርሶ አደር ከሌሎቹ ጋር ሲያስተያየው የእሱ ሲወድቅበት ያንን ነገር ይሰራል ሌሎቹም ደግሞ እዛ ድረስ ከመድረሱ በፊት ይመክሩታል ማለት ነው ለግብርና ባለሙያው ሄዶ አንድ ላይ ለማገዝ ይረደዋል ማለት ነው ሀያ ወይም ሰላሳ አርሶ አደሮች ናቸው ኩታ ገጠ የሚሆኑት እነዛ ሰዎችን አንድ ጊዜ ሄዶ አድቫይስ ስታደረግ ለግብርና ባለሙያው በጣም ቀላል ይሆንለታል ማለት ነው ሁለተኛ ነገር ደግሞ እርስ በርሳቸውም ይማማራል ልምዳቸውን ይቀሳሰማሉ ሌላው ግባትም ሲጠይቁ ከአንድ ምን ከአንድ ሰላሳ ሲሆኑ ሲጠይቁ ግባት የሚቀርብላቸውም ነገር ፋሲሊቴት ይሆንላቸዋል እና ስለዚህ ይሄን ያደርጋሉ ወደ ገበያም ሲሄዱ ሁሉም ያመረቱ ሰብል ገብስ ነው ወይም ስንዴ ነው ቢሆን ወደ ገበያም ሲሄዱ የመደራደር አቅማቸውን ያሳድጋል አንድ ነጋዴም ሲመጣ እዚህ ጋር ኮታ ገጠም ታርሷል ተብሎ 30 ወይም 40 ሄክታር ቢሆን ከዛ ጋር መግዛት ነው የሚቀል ወይስ እዚህ ጋር ስንዴ ዛጋ ጋር ከዘሩ ሰዎች መግዛት ነው የሚቀል ስለዚህ ለነጋዴውም ይቀለዋል ማለት ነው ግን ተወደደም ተጠላም ሳይንስ አይመርሁ ልክ ነው ግን ደግሞስ ተመሳሳይ ፍላጎት ሁሉ ይኖራል ተብሎ ይታሰባል ይሄ ነገር ላይ አሁን በዘላቂነት ከማምረት አኳያ ነው ምሉትና ሁሌ አሁን እርሶ እንዳሉት ላይሆን ይችላል ገበያውም ምርትና ምርታማነቱም ወዘ ተርፈ ስለዚህ አንዱ ከመሬት ተነስቶ የሚቀጥለው አመት ላይ እኔ ባቂ ላይ ይሻለኛል የሚልበት አስተሳሰብ ሊያመጣ ይችላል እንግዲህ አንድ አርሶ አደር ከመሬት ተነስቶ ዘላቂነቱ ላይ ችግር ቢያመጣ እንዴት ይፈታል የሚለውን ለማሳየት ነው ምክንያቱም ሁሉ አርባ አርሶ አደር አርባ አይነት አንድ አይነት ፍላጎት ሁሌ በየአመቱ ይኖረዋል ተብሎ መቼም አይጠበቅም ግን አሁን እኛ እያለማን ያለ ነው ሁሌ ይኖረዋል የሚል ታሳቢ ነው ስለዚህ የፖሊሲ ለውጥ የመሬት ስሪት ለውጥ ነው ወይስ እንዴት አንደኛ ነገር ይህን ስንና ስናደርግ እና አርሷደሩን የመጀመሪያ ቦታ ቦታውን ስንመርጠው ራሱ ኩታገጠም ገጠም ስንመርጣቸው በአንድ ቀበሌ ላይ ሁሉም አርሷደር ኩታ ገጠም እዛች ጋር ኩታ ይሆናል ተብሎ የተለየው አካባቢ ላይ አንደኛ የአካባቢው ስነ መዳር አለ ለምን ለምን ሰብል ይስማማል የሚለው ይታወቃል ሁለተኛ አርሶ አደሩ በብዛት የሚያመርተው ሰብል ነው የሚመረጠው አካባቢ እዛ ጋ አካባቢ በርበር ህብረተሰብ ከሆነ የበርበሬ ክላስተር ነው ይኖረ አሁን ወደ ስድስት ሰብሎች አሉን አሁን እንደ ሀገር ትኩረት ያደረግ ናቸው ክልሎች ደግሞ ወደ አስር አደርሰዋቸዋል እንደ ክልሉ ፕራዮሪቲ ማለት ነው ለምሳሌ ስንዴንኛ ፕራዮሪቲ ነው ሄደ ደግሞ ውስጥ ወይም ጉ አካባቢ ላይ አሁን ሊሆን ይችላል በርበሬ ሊሆን ይችላል ግን እኮ አሁን ሀገራዊ ፍላጎቱና በተለያየ መልኩ የክልሉ የስራ ኢስራኤላፊዎችን ክብሩ ጠቅላይ ሚኒስትሩ ጨምሮ እንግዲህ ሲናገሩ ስንዴ የሀገሪቷ ፕራዮሪቲ ሆኗል ፕራዮሪቲ ባደረግናቸው ስድስት ሰብሎች ላይ ነው የኩታ ገጠም እርሻ መንሰራው ግን ስንዴ ደግሞ የተሻለ ፕራዮሪቲ ይሆናል እንደውም አሁን ስንዴ ለምን እንደው ከለምሳሌ አንድ አንዱ የተነሳው ነገር ለምሳሌ እንሰትና የቢራ ገብስ በጣም ፕራዮሪቲ የሆኑባቸው አካባቢዎችም አሉ እነዚህ አካባቢዎችም ላይ ትኩረት ያልተሰጠበት ሁኔታ ወይም የስንዴ ፍላጎት የማሳየት ነገር እንደ መንግስት አለ ና ይሄ ተገቢ ነው ፍትሀዊም አይደለም የፕራዮሪቲ ላር ላርማት ይችል የመጀመሪያው ነገር